ባልደራስ ያለ መግለጫ ወጣ በቃ ማምረር ይገባል የሚል አገላለጽ ተጠቀመ ኢትዮጵያ ውስጥ የታሰረ ጋዜጠኛ የለም እየተባለ ነው አለም ደግሞ ተቃራኒውን እየተናገረ ይገኛል ሁሉንም ይዘናል በትግራይ ክልል እስረኞች ሊፈቱ ነው ከህገ ዜና ጋር ታመነ መንግሥቴ ነኝ አብራችሁን ከቆያችሁ እነዚህና ሌሎች በርካታ ዜናዎችን ነግራችኋለሁ ላይክ ሸርና እና ሰብስክራይብ እያደረጋችሁ ስለምትከታተሉ እናመሰግናለን ከዜና የታመንና የተረጋገጠ ብቻ ባልደራ ስለ እውነተኛ ዴሞክራሲ ፓርቲ በቃ አምረድ ይገባል አለ ፓርቲው ዛሬ ባወጣው መግለጫ የብልጽግና መንግስትን በተለይም የኦሮሚያ ብልጽግናን የኦህዴድ ወይም ኦነግ ብልጽግና እያለ ሲጠራው ተስተውሏል ባልደራስ የአማራ ህዝብ እንደ ህዝብ እንዲጠፋ ስልታዊ በሆነ መንገድ በኦህዴድ ኦነግ የብልጽግና መንግስት ሴራ እየተፈጸመበት መሆኑን ለመረዳት የፖለቲካ ልሂቅ መሆኑን አይጠይቅም ብሏል ሰሞነኛውን አወዛጋቢ ጉዳይ ከወልቃይት አንጻር ያነሳው ፓርቲው ልዩ ኃይሉን መልሶ ለማደራጀት ነው የሚባለው የሐሰት ፕሮፓጋንዳ እውነትነት እንደሌለውና ህዝቡ ለጽንፈኛ ኃይሎች እየተጋለጠ እንደሆነ ማሳወቅ እንወዳለን በማለት ጥሪውን አሰምቷል መቀመጫውን አዲስ አበባ ያደረገው ባልደራስ የአማራ ልዩ ኃይልን መፍረስና መበተን ተከትሎ በጎንደር ፍየሉሃና በማይ ጠምሪ አካባቢ ህወት ኃይሏን እያስጠጋች መሆኗን ከሚደርሱ መረጃዎች ለማረጋገጥ ችለናል ሲልም በመግለጫው ላይ አስነብቧል በጭልጋ አካባቢ የቅማንት ጽንፈኛ አካል ያለው ቡድን ኃይሉን እያደራጀ እንደሆነ የአገው ሸንጎንም የኦህዴድ ወይም ኦነግ ብልጽግና ብሎ በሚጠራው መንግስት ድጋፍ እየተደራጀ መሆኑን መረጃዎች ይጠቁማሉ ሲል አመላክቷል በአልደራስ በወለጋ ባንገር ጉትን ወረዳ ሚያዚያ 5 2015 ዓ ም ኦነግ ሸኔ ተብሎ በዳቦ ስሙ በሚጠራው ብልጽግና ወይም ኦህዴድ ኦነግ የጫካ ክንፍ ከ400 በላይ አማራዎች ጥቃት ደርሶባቸዋል በማለትም ከሷል ባልደራስ ለእውነተኛ ዲሞክራሲ ፓርቲ በመግለጫው ግፍ በስቷል በቃ ማምረር ይገባል የሚል አገላለጽ ተጠቅሟል ፓርቲው ህዝባዊ የትግል ጥሪ ባደረገበት በዚህ መግለጫው የመከላከያ ሰራዊት በወገንህ ላይ ምንም አይነት ቃታ እንዳትስብ እናሳስባለን ሲል ጥሪ አቅርቧል የአማራ ህዝብ ባልደራ ጽንፈኞች ላላቸው አካላት ተጋላጭ እንዳይሆን ፋኖ የአማራ ልዩ ያህልና ሚሊሻ ትጥቃቸው መፍታት እንደሌለባቸው ደግሞ ደጋግሞ ማሳሰብ ያቅርቧል ፓርቲው በዚህ ልዩ መግለጫ የአማራ ህዝብ የሚደርስበትን የዘር ማጽዳትና ማጥፋት እንዳመጣጣቸው በመደራጀት እንደ እስራኤላውያን በአንድነት በመቆም መታገል ይጠበቅበታል ሲል ደምድሟል የታሰረ ጋዜጠኛ የለም ተባለ የኢትዮጵያ መገናኛ ብዙሀን ምክር ቤት አሳም በነፃነት የመግለጽ መብት ተግባራዊ እንዲሆን የፍትህ ስርዓቱ በመገናኛ ብዙሃን አዋጁ ድንጋጌ ሊመራ ይገባል ብሏል ምክር ቤቱ አሳም በነፃነት የመግለጽ መብት ተግባራዊ እንዲሆን የፍትህ ስርዓቱ በመገናኛ ብዙሀን አዋጁ ድንጋጌ መሰረት እንዲመራ በጥብቅ አሳስበዋል በሌላ በኩል የኢትዮጵያ መገናኛ ብዙዋን ባለስልጣን እኔ ህጋዊ እውቅና ሰጥቸው ከሚሰራ ተቋም የታሰረ ጋዜጠኛ የለም ሲል አስተባብሏል የኢትዮጵያ መንግስት የግል ጋዜጠኞችን የማህበራዊ መገናኛ ዘዴ አሰራጮችን ና የፖለቲካ ቀንቃኞችን ማሰሩን እንደቀጠለ ባለፈው ሳምንት መዘገቡ ይታወሳል ከዚሁ ጋር በተያያዘ አለም አቀፉ የጋዜጠኞች መብት ተቆርቋሪ ድርጅት በሳምንቱ መጋባደጃ ይፋ ባደረገው መግለጫ የኢትዮጵያ መንግስት ጸጥታ አስከባሪዎች ባለፉት ሁለት ሳምንታት ውስጥ ቢያንስ ስምንት ጋዜጠኞችን ጨምሮ የማህበረ መገናኛ ዘዴ ሰራተኞችና የፖለቲካ ተቾዎችን ማሰራቸውን አስታውቆ ነበር ሀሳብን በነጻነት የመግለጽ መብት ተግባራዊ እንዲሆን የፍትህ ስርዓቱ በመገናኛ ብዙሀን አዋጁ ድንጋጌ ሊመራ ይገባል ሲል ያሳሰበው የኢትዮጵያ መገናኛ ብዙሀን ምክር ቤት ከቅርብ ጊዜ ወዲህ በተለያዩ መገናኛ ብዙሀን ውስጥ የሚሰሩ ጋዜጠኞች ከህግ አግባብ ውጭ ተይዘው ታፍነውና ያለ ፍርድ ቤት ትእዛዝ ይታሰራሉ ብሏል በሚዲያ ተቋማቱ ላይም ህጋዊ ያልሆነ ብርበራ በተደጋጋሚ በመንግስት ኃይል መፈጸሙ አሳስቦኛል ሲል መግለጫ ሰጥቷል የምክር ቤቱ ስራ አስፈጻሚ አቶ ታምራት ኃይሉ ለዲው እንደተናገሩት የዚህ አይነቱ ድርጊት መደጋገምና ከጊዜ ወደ ጊዜ መበራከት ተገቢውን ምላሽና መሻሻል ካላገኘ በሙያው ላይ የሚፈጥረው ተጽዕኖ ከፍተኛ ነው አቶ ታምራት አክለው በሚዲያ አማካኝነት ተፈጽመዋል በተባለ ወንጀል ተጠርጣሪ የሆኑ ጋዜጠኞች በፖሊሲ ያዙ ብቻ ሳይሆን ፍርድ ቤት ሲቀርቡም በአዋጁ መሰረት ያለመፈጸሙ ባለሙያዎች ስራቸውን በነፃነት እንዳይሰሩ እንዲሸማቀቁ ከማድረጉም በላይ በሀገራችን የፕሬስ ምህዳሩን ያጠበዋል ሲሉ ሁኔታውን ገልጸውታል በአንጻሩ የጀርመን ድምፅ ሬዲዮ ያነጋገራቸው የኢትዮጵያ መገናኛ ብዙን ባለስልጣን የህዝብ ግንኙነት ኃላፊ አቶ ደሴ ይህኛው የህግ ከለላ የተሰጠው ለጋዜጠኞች ነው በማለት የታሰሩት ሰዎች ህጋዊ እውቅና በሌለው ተቋም ውስጥ እየሰሩ መሆኑን አስምረውበታል ስለሆነም የተጠቀሰውን የህግ ከለላ ለማግኘት እንደማይችሉ ተቋማቸው አረጋግጧል ከስራቸው ጋር በተያያዘ በቁጥጥር ስር በዋሉ ጋዜጠኞች ላይ የቀረቡ ክሶችን የፍትህ ስርዓቱ በመገናኛ ብዙሀን አዋጅ ብቻ በመመራት እንዲመለከታቸው የኢትዮጵያ መገናኛ ብዙሀን ምክር ቤት ጠይቋል በቁጥጥር ስር የዋሉ ጋዜጠኞች እንደ ማንኛውም ተከሳሽ ተጨማሪ የምርመራ ጊዜ ተፈቅዶባቸው እንዲታሰሩ መደረጉንም ምክር ቤቱ በምንም መለኪያ ተቀባይነት የሌለው ሲል ተችቷል ከዚህ ጉዳይ ጋር በተያያዘ መንግስት በቅርቡ በአማራ ክልል ተካሂዶ በነበረው ተቃውሞ ጋር በተያያዘ ያሰራቸውን ሰባት ጋዜጠኞችን ያለምንም ቅድመ ሁኔታ እንዲፈታ የሰብአዊ መብት ተሟጋቹ ድርጅት አምነስቲ ኢንተርናሽናል ጠየቀ በስር ከሚገኙት ጋዜጠኞች መካከል በአንዷ ላይ የተፈጸመው አካላዊ ጥቃት እንዲጣራም ተቋሙ ጠይቋል አምነስቲ በተጨማሪም የኢትዮጵያ መንግስት በሰላማዊ መንገድ ተቃውሞ የማሰማትና ሀሳብን በነፃነት የመግለጽ መብትን እንዲያስጠብቅ ጠይቋል የሰብአዊ መብት ተሟጋች ድርጅቱ በአማራ ክልል በበርካታ ቦታዎች ከተካሄደው ተቃውሞ ጋር በተያያዘ ኃይል የተቀላቀለበትና የጥይት ተኩስ የተካተተበት መሆኑ ሁለት የእርዳታ ድርጅት ሰራተኞች መገደላቸውና በአዲስ አበባ እንዲሁም በባህር ዳር ከተሞች የተካሄደው የጅምላ ስር እንዳሳሰቡ አመላክቷል ገነት አስማማው ጌትነት አራጋው አራጋው ሲሳይ መስከረም አበራ አባይ ዘውዱ ዳዊት በጋሻውና ቴዎድሮስ አስፋው ላይ የተፈጸመው ስር በመናገር ና። በመገናኛ ብዙሃን ላይ የተፈጸመ ጥቃት ነው ሲሉ የተቋሙ የምስራቅና ደቡብ አፍሪካ ምክትል ዲሬክተር ፍላቪያ ሟንጎቪያ ገልጸዋል በጋዜጠኞች ላይ የተመሰረተው ክስ ውድቅ እንዲደረግ እና ያለምንም ቅድመ ሁኔታ እንዲፈቱም ጠይቀዋል በጋዜጠኛ ገነት አስማማው ላይ የተፈጸመው አካላዊ ጥቃት ምርመራ ተደርጎበት ፈጻሚዎቹ ተጠያቂ ሊሆኑ ይገባል ሲሉ ፍላቪያ ገልጸዋል የትግራይ ክልል ጊዜያዊ መንግስት የጦርነቱን ወቅት እስረኞች ሊፈታ ነው ተባለ የሰሜን ኢትዮጵያን ጦርነት ተከትሎ በትግራይ ክልል ከጠላት ጋር ተባብራቸዋል የምከታ ሂደቱን አደናቅፋቸዋል የሚሉትን ጨምሮ 30 በሚደርሱ የክስ ዝርዝሮች ተከሰው በስር ላይ የቆዩ ግለሰቦች እንዲፈቱ የክልሉ አስተዳደር ወስኗል ውሳኔው ከቅዳሜ የመያዝያ 7 ቀን 2015 ዓ ም ጀምሮ ተግባራዊ እንደሚሆን የክልሉ ፍትህ ቢሮ ኃላፊ አቶ ሀዱሽ ተስፋ ተናግረዋል በተዘረዘሩት ክሶች የታሰሩ ሰዎችን ትክክለኛ ብዛት አስመልክቶ የተጣራ መረጃ እንደሌላቸው ኃላፊው ጠቅሰው በቅርቡ መረጃ በማሰባሰብ ሁነኛ ቁጥር ለህዝብ ይፋ እንደሚደረግ አመላክተዋል በጉዳዩ ላይ አስተያየት የሰጡ ያረና ለዲሞክራሲና ለለዋላዊነት ፓርቲ የህዝብ ግንኙነት ኃላፊ አቶ አምዶን ገብረስላሴ ከክሶቹ ዝርዝር ጋር በተያያዘ በክልሉ በአስር ሺዎች የሚቆጠሩ ሰዎች ታስረው ሊሆን እንደሚችል ግምታቸውን አስቀምጠዋል አቶ አምዶም እነዚህ ሰዎች ቀድመውንም መታሰር የሚገባቸው አልነበሩም ሲሉ የስራቸው መነሻ ተችተው በተለይ ደግሞ ከፕሪቶሪያው ስምምነት በኋላ ወዲያው ሊፈቱ ይገባ እንደነበር አክለዋል ለበዓል ልብስ አልተገዛልኝም በሚል ምክንያት ያኮረፈው ወጣት ራሱን አጠፋ በደቡብ ክልል ደቡብ ኦሞዞን ደቡብ አሪ ወረዳ ለበዓል ልብስ አልተገዛልኝም በሚል ከቤተሰቦቹ ተጨቃጭቆ መግባባት ያቻለው ወጣት በገመድ ራሱን ሰቅሎ ህይወቱን ማጥፋቱን የክልሉ ፖሊስ አስታውቋል በደቡብ አሪ ወረዳ ባላመር ቀበሌ ነዋሪ የሆነው ወጣቱ ለ2015 የትንሳኤባ ልብስ እንዲገዛለት ለወላጆቹ ጥያቄ ማቅረቡን ተከትሎ ወላጆቹ ቀደም ሲል የሚለብሳቸውን ልብሶች አጽድቶ በመልበስ የዘንድሮውን በዓል አክብሮ እንዲውል በእሱ ጥያቄነት ሳይሆን አስፈላጊ ሆኖ ሲገኝ ቤተሰብ አልባሳት ይገዛላል የሚል ተስፋ አስቆራጭ ምላሽ ሰጥተዋል ወጣቱ በወላጆቹን ቢታ ተናዶ ራሱን እንደሚያጠፋ አዝቶ ከቤተሰቦቹ ጋር ከስምምነት ሳይደርስ መለያየቱን ከፖሊስ በደረሰ መረጃ ለመረዳት ተችሏል ወጣቱ ራሱን ለማጥፋት ቢዝትን ቤተሰብ እንዲህ አይነቱ እኩ ተግባር ሊፈጽም ይችላል የሚል ጥርጣሬ እንዳልነበረው ተገልጿል ነገር ግን ሚያዝያ 8 ቀን 2015 ከቀኑ 12 ሰዓት ላይ ወጣቱ ራሱን በገመድ ሰቅሎ በድንገላው ዛፍ ላይ ተንጠልጥሎ እንደተገኘ የወጣቱ አድራጎት ቤተሰቡን በእጅጉ ያስደነገጥና ያሳዘነ ሆኖ ማለፉን ነው ፖሊስ ያስታወቀው ሁለት ወራትም በጾም በጸሎት የከረሙት የማዋጭ ቤተሰቦች የፋሲካን በዓል ለማክበር ያልታደሉ ሆነው ድንኳን ቀስተው የልጃቸው አዘን ለመቀመጥ ተገደዋል ወላጆች ልጆቻቸው ለሚያቀርቡላቸው ጥያቄዎች በተግባር ምላሽ መስጠት የማይችሉ ከሆነ እንዲህ አይነቱ ውጤት በማያስከትል መልኩ በበጀት እጥረት ምክንያት የአቅሙ ስንነት ይሁን ሌሎችንም ምክንያቶች በመጥቀስ በፍቅር ልጆችን የማሳመን ስራ መስራት እንጂ ከልጆች ጋር እል ተጋብቶ እነሱም በአይል በመጫን አይደረግልህም የሚል አቋም መያዝ ስተት መሆኑን ማመን እንደሚያስፈልግም የደቡብ ፖሊስ ኮሚሽን መልእክቱን አስተላልፏል ተመድ አሁን ለድርድር አስቻይ ሁኔታ የለም አለ በካርቱም ጦርነቱ እንደቀጠለ ነው የሱዳን ተፋላሚ ወገኖች በካርቱም ሰኞ ለት በተካሄደው ጦርነት አንዱ በሌላኛው ላይ ድል ማስመዝገባቸውን እየገለጹ ነው ከተጀመረ አራት ቀናት በሆነው ጦርነት በካርቱም ውሃና መብራት ተቋርጧል ተመድ አሁን ላይ በሁለቱ ተፋላሚ ወገኖች መካከል ድርድር ለመጀመር የሚያስችል ሁኔታ የለም ለመደራደር ሁለቱም ፈቃደኝነታቸውን አላሳዩም ሲል ገልጿል የፈጣን ደራሽ ኃይሎች አርኤስፍ ቢያንስ 185 ሰዎችን ገድሎ ከ1800 በላይ ቆስለዋል ሲሉ የተባበሩት መንግስታት ድርጅት ተወካይ ተናግረዋል በሁለት ጀኔራሎች የሚመራው የሱዳን ጦር ና የፈጥኖ ድራሽ ኃይሎች የስልጣን ሽኩቻ ሱዳን ወደ ሲቪል አስተዳደር እንዳትሸጋገር ስጋት ፈጥሯል በመዲናዋ ላይ ጭስ ተንጠልጥሏል ነዋሪዎችም የአየር ድብደባ መድፍና የተኩሱ ጨወት መኖሩን ገልጸዋል የሚታገሉት ሁለቱ ወገኖች በመካከላቸው ሰላም እንዲፈጠር ወዲያውኑ ሽምግልና ይፈልጋሉ የሚል ስሜት እየሰጡ አይደለም ሲል ፔርቴዝ ከካርቱም በቪዲዮ ሊንክ ለጋዜጠኞች ተናግሯል ሁለቱ ወገኖች ለሶስት ሰዓት የሚቆይ የሰብአዊ ተኩስ አቁም ስምምነት መስማማታቸውንም ተናግረዋል ከቅዳሜ ጀምሮ በካርቱምና አጎራባች በሆኑት ኦምዱርማን ባሪ የሚካሄደው ጦርነት ካለፉት አስርት ዓመታት በላይ የከፋ ነው በፖለቲካ ሽግግር ወቅት ስልጣን በነበራቸው ሁለት ወታደራዊ ቡድኖች መካከል የሚካሄደው ጦርነት ሱዳንን የመበታተን አደጋለሁ ተብሏል በሱዳን ጦርና በጀኔራል ሀምዳን ዳጋሎ በሚመራው ፈጥኖ ድራሻ ኃይል መካከል የተጀመረው ጦርነት እንደቀጠለ ሲሆን ቦታ ከመያዝ አንጻር እርስ በርሱ የሚጋጭ መግለጫ እያወጡ ይገኛሉ የሱዳን ዶክተሮች ኮሚቴ በሱዳን በተቀሰቀሰው ግጭት የሞቱ ሰዎች ቁጥር ወደ 144 ከፍ ማለቱን ገልጿል ኮሚቴው የቆሰሉ ሰዎች ቁጥር 1409 መድረሱንም ጠቅሷል ነገር ግን ተመድ የማቾችን ቁጥር ወደ 185 ከፍ አድርጎታል በሱዳን ጦርና በጀኔራል ሀምዳ እንዳጋሉ በሚመራው የፈጥኖ ድራሽ አርስኤፍ መካከል ባለፈው ቅዳሜ የተቀሰቀሰው ጦርነት አሁንም እንደቀጠለ ነው አሜሪካን ጨምሮ በርካታ ሀገራት ሁለቱ ተፋላሚ ወገኖች ግጭት እንዲያቆሙ እየጠየቁ ነው ተመድ አሁን ላይ ድርድር ለመጀመር በሁለቱም ወገኖች በኩል ፈቃደኝነት የለም ብሏል። የገዜና አይለቱ አዳዲስ መረጃዎች የተደመጡት ነበሩ ለጥሞናችሁ እናመሰግናለን የዜና መነሻ የሚሆኑ ነገሮች ስታዘቡ አስተያየት መስጫው ላይ ጻፉልን ሰናይ